ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ሆይ ልታስተምረን ስለጠራን እናመሰግናለን። ሕይወታችንን ልትለውጠን ስለፈለግከን እግዚአብሔር እናመሰግናለን። ባሪያውን እንደተናገረ አንተ ብቻ ቃልን ተናገር ልጄ ይፈወሳል እንዳለ እግዚአብሔር ሆይ ዛሬ በመታስተምረን ቃል ሕይወታችን እንደሚለወጥ እናምናለን። ዘመናችን እንደሚቀየር እናምናለን። ስለዚህ እግዚአብሔር ሆይ እባክህ እንደ ልባችን ተናገረን፣ እንደ ልባችን ስፋት ተናገረን። ልባችን የተከፈተ ይሁን። ስለ ሁሉ ነገር ስምህ ይመስገን። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም ይመስገን። እግዚአብሔር መልካምን ጊዜ እንደሚሰጠን አምናለሁ። እግዚአብሔር አሪፍ ጊዜ ያስተምረናል፣ ጥሩ ጊዜ ይሰጠናል። ለሕይወታችን የሚያስፈልገው ነገር ልክ እንደተናገረው እንደቃሉ በልባችን የሚጽፈው አዲስ ነገር አለ። እግዚአብሔር የተመሰገነ ይሁን። የሆነ ታይም አንድ ጊዜ ስለ እንቁላል አስተምሬ ነበር። ያልተሰበረ እንቁላል የሚል ምን ያላችሁ እንደነበራችሁ አላውቅም። የተወሰነችሁ ግን ነበራችሁ። ምናልባት ዛኛው ትምህርት ያመለጣችሁ ያልተሰበረ እንቁላል የሚለው ትምህርት ያመለጣችሁ ሰዎች ዩቲዩብ ላይ ያ ትምህርት ተለቋል፣ ሄዳችሁ መስማት ትችላላችሁ። በዛ ትምህርት ውስጥ እግዚአብሔር የብዙዎቻችን ህይወት እንደሰራ አምናለሁ። ብዙ አስደናቂ ነገር እንደተናገረን በጣም አርጌ ነው እግዚአብሔርን የምተማመነው። ስንጀምር ያልተሰበረው እንቁላልን ትምህርት ስንጀምር ከዘፍጥረት 1 ምዕራፍ 1 ላይ ጀመርነው። ዛሬም እግዚአብሔር አንድ የሚያስተምረን ነው ካለ ያንንም የምንጀምረው ከዘፍጥረት መጽሐፍ ነው። ነገር ከመጀመሪያው ሲጀመር በይቱ ያማረ እንደሚሆን ሁሉ ነገር አንድ ነገር ከመጀመሪያው መጀመር አለበት የሚል አቋም አለኝ። ክብር ለእግዚአብሔር ይመስገን። ባለፉት ጊዜ ዘፍጥረት መጽሐፍን ወይም ደግሞ የህግ መጽሐፍን እየከፋፈልን ስንመለከት ነበር። ወዳጅን ዘሌዋውያን ፔንታቶኒክ ሎ ተብለው የሚጠሩ 5 መጽሐፍቶች በጥቂቱ ዳሰን ነበር። በተለይም ዘፍጥረት 1 ላይ ምዕራፍ 1 ከቁጥር 1 ጀምረን የፍጥረትን ሂደት ምን ይመስል እንደነበረ እስከ 7 ቀን ከአንደኛው ቀን አንስቶ እስከ 7ኛው ቀን እግዚአብሔር ነገሮችን እንዴት እንደፈጠረ በምን ሁኔታ እንደፈጠረ ለምን እንደተፈጠረ ስንመለከት ነበር። ፍጥረታት በስንት ከፍለን ነበር የተመለከተው? በ3 ከፍለን ተመልክተን ነበር። የመጀመሪያው ፍጥረታት በምድር ላይ የሚኖሩ ፍጥረታት ናቸው። ሁለተኛው ፍጥረታት ደግሞ በውሃ ላይ የሚኖሩ ናቸው። ሶስተኛው ፍጥረታት ቤት የሚኖሩ ናቸው። በሰማይ ላይ የሚኖሩ ፍጥረታቶች ናቸው። ለምሳሌ በሰማያት የሚኖሩ ፍጥረታቶች እነማን ናቸው? አዋፋትን ብንመለከት የአዋፋት ወገን የሆኑ ቤት ውስጥ የሚኖሩ ናቸው። ድንጋቸውን ያደረጉት ወይስ መኖሪያቸውን ያደረጉት መኖር የሚችሉት በምን ውስጥ ብቻ ነው? ሰማይ ውስጥ ብቻ ነው። በአየር ላይ ነው የሚኖሩት ማለት ነው። በምድር ላይ የሚመሰመሱ እንስሳት ሰውንም ጨምሮ የተለያዩ አራዊቶችን ጨምሮ ብዙ የቤት እንስሳትና የዱር እንስሳት ብለን በሳይንሱ እንደምንከፍለው ሁሉ ልክ እንደዚህ የተከፋፈሉ ፍጥረታቶች ናቸው ማለት ነው በምድር ላይ የሚኖሩ። በውሃ ላይ ደግሞ የሚኖሩ ከአሳ ነባሪ አንስቶ በምድር ላይ በሳይንስ እንደ ሳይንሱ ዘገባ ከ120 ምናምን በላይ ከ128 እንስሳት ዝርያ በላይ የአሳ ዝርያዎች ምን ውስጥ ይገኛሉ? ውሃ ውስጥ ይገኛሉ። እነዚህ ሁሉ የፈጠረው ማን ነው? እግዚአብሔር ነው። በጣም የሚገርማችሁ ግን አንዱ ከተፈጠረበት የህይወት ስሌት ውስጥ ምን ማለት አይችልም፣ መውጣት አይችልም። ለምሳሌ አሳን አውጥታችሁ መሬት ላይ ኑር ብትሉ ሊኖር አይችልም። ምክንያቱም የተፈጠረበት የህይወት ስርዓት ምን ውስጥ እንዲኖር ነው? ውሃ ውስጥ እንዲኖር እግዚአብሔር በዛ ውስጥ ፈጠረ። እግዚአብሔር በመጀመሪያ ቀን ሰማይና ምድርን ፈጠረ እያለ በ5ኛው ቀን የተለያዩ አዋፋትን በ6ኛው ቀን ምን ፈጠረ ይላል? ሰውን ፈጠረ። በ7ኛው ቀን ምን ይላል? እግዚአብሔር በ7ኛው ቀን ምን? እነዚህ ቀናቶች በጣም ለክርስትና እምነት አስተማሪዎች በጣም ኢምፖርታንት የሆኑ ቀናቶች ናቸው። ለዚህ ነው ዛሬ የምንማረው ርዕስ ባይዘው የማያስፈራው ቀን። ጻፉና ያዙ። ምን የሚል ቀን? የማያስፈራው ቀን። ነገር ግን ብዙ ጴንጤዎች ምን የሚሉት የሚፈሩት አንድ ቀን አለ። እሱን ቀን ከመጽሐፍ ቅዱስ እንመለከታለን። ዘፍጥረት ምዕራፍ 2 ቁጥር 3 ያው መጽሐፍ ቅዱስ በማውጣት እንደምትተባበሩ ይሄ ግልጽ ጉዳይ ነው። እግዚአብሔር ይሰራ የነበረውን ስራ በ7ኛው ቀን ላይ ፈጽሞ ነበር። ስለዚህ ከሰራው ስራ ሁሉ በ7ኛው ቀን ምን አለ? እግዚአብሔር ምን አለ? በ7ኛው ቀን ውስጥ ከአንደኛ ቀን አንስቶ ከዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ እስከ ሙሉ ሰውን እስከፈጠረበት እስከ 6ኛው ቀን እግዚአብሔር ምን ሲያደርግ ነበር? ሲሰራ ነበር። ልክ እግዚአብሔር አንድን ስራ ሲጨርስ ይሄ መልካም እንደሆነ ስራውን ይገመግም ነበር። ኤቭሪ ታይም እግዚአብሔር በመጀመሪያው ቀን ፀሐይን ብርሃንን ሲፈጥር ያንን ብርሃን ያይና መልካም ካልሆነ እዛው ያስተካክለዋል። መልካም ከሆነ እግዚአብሔር ቀንን ያውጅለታል። ሰውን ሲመለከት ሰውን ከፈጠረ በኋላ እግዚአብሔር ብቻውን ሲንሰን ምን አየ? እግዚአብሔር ሰው መልካም ይሆን ዘንድ ብቻውን አይደለም። አይ መልካም ነው አላለም እግዚአብሔር። ምን አለ? ሰው ብቻውን ይሆን ዘንድ ምን አይደለም? መልካም አይደለም። ስለዚህ አንድ መቀየር ያለበት ነገር አለ አለ። ምን ይፈጠርለት? ረዳት ይፈጠርለት ብሎ እግዚአብሔር ረዳት ይፈጠረ። ይሄን መልካም እንደሆነ እንደዚህ ፍጥረታን ከፈጠረ በኋላ በ7ኛው ቀን እግዚአብሔር ምን አደረገ? አረፈ። በ7ኛው ቀን እግዚአብሔር ምንም ነገር መስራት አይችልም። ምክንያቱም ሁሉ ነገር ምን ብሏል? አልቋል፣ ተከናውኗል፣ ሁሉ ነገር ተፈጽሟል። እግዚአብሔር ይህንን ያረፈበትን ስርዓት እሱ ስለደከመው አይደለም ያረፈው።
ሁሉን ቻይ አምላክ ሁሉንም ቀን በአንድ ቀን መስራት ይችላል። ነገር ግን ኤቭሪቲንግ ስቴፕ በስቴፕ ለምንድን ነው ካላችሁ በሰው ስርዓት ውስጥ ስለሆነ እቺ ምድር የተፈጠረችው ለሰው እንደሆነች ሁሉ የእግዚአብሔር በሰው ሲዝን ውስጥ ገብቶ ሲሰራ ወይም ደግሞ በምድር ላይ ሲሰራ በዘመን ውስጥ ይሰራል፣ በስርዓት ውስጥ ይሰራል። ለዚህ ነው ጌታ ኢየሱስ ክርስቶስ አንድ ጥያቄ ይነሳል። ኢየሱስ ክርስቶስ ሰው ሳይሆን ዓለምን ማዳን አይችልም ወይ? ይችላል። ነገር ግን ሰዎችን ለማዳን በምን መገለጥ አለበት? በሰው ስርዓት ውስጥ መገለጥ አለበት፣ ወይስ መገለጥ አለበት? ከዚህ የተነሳ ምን ሆነ? እሱም ሰው ፍጹም አምላክ በአንድ ጊዜ ሆነ። ማን? ኢየሱስ ክርስቶስ። ስለዚህ በሰባተኛው ቀን ለምን እንዳረፈ የምታውቁት ይሄንን ስርዓት መልሶ ለማን ይሰጣል? ለእስራኤል ይሰጠዋል። ዘጸአት ምዕራፍ 20 ላይ ከፍታችሁ እስቲ ዘጸአት ምዕራፍ 20 መጽሐፍ ቅዱስ በማውጣት በጣም ተባበሩ ቶሎ እንድንፈጥን። ዘጸአት ምዕራፍ 20 ከቁጥር 8 እስከ 11 ያለውን ክፍል ስትመለከቱ ዘጸአት ምዕራፍ 20 ከቁጥር 8 እስከ 11 ባይዘው ዘጸአት ምዕራፍ 20 የሚያወራው ስለምንድን ነው? ኮማንድመንት ወይም ደግሞ እግዚአብሔር ለእስራኤል የሰጠው ምንድን ነው? ሕግ ነው። በመጀመሪያ እግዚአብሔር አምላክን ምን አድርገው? በፍጹም ልብ በፍጹም ነፍስ ምን ብለህ ውደድ እንዲህ የሚል ስርዓት ሰጠ። ከነዚህ ከትእዛዛት መካከል እግዚአብሔር የሰጣቸው ትእዛዝ አንደኛው ትእዛዝ ምንድነው? ሰንበትን ይበል አክብር። ሰንበትን ምን በል አክብር። ሰንበት ቀላል ቀን አይደለም። በዛ ቀን ውስጥ ምንም ነገር እንዳትሰራ ምን በል አክብር። በሰንበት ቀን እስራኤል ምንም አይሰራም። ለምን? አምላኩ እግዚአብሔር እንዳረፈ እሱን ምን ይላል? ያርፋል። ሬስት ታይም ነው። የትኛው ታይም? የሰንበት ታይም። ሰንበት ለእስራኤል ቀላል ነገር አይደለም። ምክንያቱም የአምላኩን ተምሳሌት የሚከተል ሰው ነው። እግዚአብሔር ሰውን ሲፈጥር በመልካችን እንደ ምሳሌያችን እንፍጠር እንዳለ አኗኗሩንም በእግዚአብሔር መልክና አምሳል ነው እግዚአብሔር ያደረገው። ዘፍጥረት ምዕራፍ 1 ከቁጥር 28 ላይ ስታነቡ ምንድነው የሚለው? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን ምን እንበል። ልክ እግዚአብሔር መልኩን እንደሰጠ ላይፉንም እንድትኖር የሚፈልገው በሱ ላይፍ ስታንዳርድ ነው። እግዚአብሔር በሰባተኛው ቀን እንዳረፈ አንተም በሰባተኛው ቀን እንድታርፍ ይፈልጋል። ይህን ስርዓት እግዚአብሔር በሙሴ አማካኝነት ለማን ሰጠ? ለእስራኤሎች ሰጠ። ሰንበትን ምን በሉ? ጠብቁ። ለዚህ ነው ባይዘቤ የሙሴ ሕግ የሚባሉት መምህራንና አስተማሪያን ኢየሱስ ክርስቶስን በምድር ላይ ሲመላለስ ያንቀንቁታል። ሰንበትን አክብር ተብሎ ምን ተብሏል? ተጽፏል። ስለዚህ ለምንድን ነው አንተ በሰንበት ቀን ምን የምትለው? የምትፈውሰው፣ ብዙዎችን የምታድነው? ለምንድን ነው? ዋይ እነዚህ ሰዎች ሰንበት የተባለውን ቀን ይወቁ እንጂ የሰንበትን ትርጉም ግን ምን አላሉ? አልተገነዘቡም ነበር። በጣም የሚያሳዝን። ሰንበት በሁለት ይከፈላል። የአዲስ ኪዳን ሰንበትና የብሉይ ኪዳን ሰንበት። እያንዳንዱን ዲፊኒሽን እሱን አናይም፣ ግን ዛሬ ስለ አንድ ቀን ላወራችሁ ስለምፈልግ ነው ይሄን ነገር የምለው። የአዲስ ኪዳን ሰንበት በራሱ በስንት ይከፈላል? በሁለት ይከፈላል። የብሉይ ኪዳን ሰንበት የቀን ሰንበት አለ፣ የዓመት ሰንበት አለ። ምን አልኩኝ? ሰንበት በስንት ይከፈላል? በሁለት ይከፈላል። የምን ሰንበት? የብሉይ ኪዳን ሰንበት ምን ተብሎ? የቀን ሰንበት አለ፣ ከዛስ የዓመት ሰንበት አለ። የቀን ሰንበት የምንለው ምንድነው? ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ እንንላ እሁድ ሰባተኛ ቀን እንላለን አይደለ? ያ የቀን ሰንበት ነው። እንደገና ደግሞ የዓመት ሰንበት የሚባል አለ። የዓመት ሰንበት ምንድነው? አንድ ዓመት ትላለ፣ 2 ዓመት፣ 3 ዓመት፣ 4፣ 6፣ 7 ላይ ስትደርስ የእረፍት ሲዝን ነው። የእረፍት ዓመት ነው። ከበላ እግዚአብሔር ከመጽሐፍ ቅዱስ እንመልከት። የቀን ሰንበት የሚታወቅ ስለሆነ ወደ የዓመት ሰንበት ላይ እንምጣ። ዘሌዋውያን ምዕራፍ 25 ላይ ሰንበትን በሁለት ከፈልን። ምን ብለን? የቀን ሰንበት፣ የዓመት ሰንበት። የዓመት ሰንበት ራሱ በስንት ይከፈላል? በሁለት ይከፈላል። የሰባት ዓመት ሰንበት 7 ሲባዛ በ7 ሰንበት እንመጣለን። ያወጣ ሰው ማንበብ ይችላል። ዘሌዋውያን ምዕራፍ 25 እሺ፣ እንደዚህ ይላል። እግዚአብሔርም ሙሴን በሲና ተራራ ላይ እንደዚህ አለው፣ ለእስራኤላውያን እንዲህ ብለህ ተናገር፣ ወደ ምሰጣችሁ ምድር በምትገቡበት ጊዜ ምድሪቱ ራሷ የእግዚአብሔር ሰንበት ምን ትበል? ታክብር። ማን? ምድሪቱ። 6 ዓመት በእርሻ ላይ ዝራ፣ 6 ዓመት ወይንህን ግረዝ፣ ፍሬዋንንም ሰብስብ። በሰባተኛው ዓመት ግን ምድሪቱ ምን ትበል? በሰባተኛው ዓመት ግን ምድሪቱ ምን ትበል? የእስራኤል ስርዓት ነው። 6 ዓመት ሙሉ እንደፈለጉት ምን ይላሉ? መዝራት ይችላሉ። እንደፈለጉ ማጨድ ይችላሉ። እንደፈለጉ ምድርን መኮትኮት፣ ማረስ፣ የፈለጉትን ነገር መዝራት ይችላሉ። ወይን መትከል ይችላሉ። ያንንም ወይን ወደ ቤታቸው ማስገባት ይችላሉ። በሰባተኛው ቀን ግን እንዲህ እንዳረጉ እግዚአብሔር አይፈልግም። ምክንያቱም የሰባተኛው ዓመት የምን ዓመት ነው? የእረፍት ዓመት ነው።
በእግዚአብሔር ብሌሲንግ ውስጥ ብቻ የሚገኝበት የእረፍት ሲዝን ነው። ከበለ እግዚአብሔር ሬስት የተገኘበት ዓመት። ምክንያቱም እግዚአብሔር አምላክ ምን ብለዋል? አርፏል። ስለዚህ ይሄ ዓመት የምን ዓመት ነው? የእረፍት ዓመት። አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት፣ 6 ከዛ በሰባተኛው ዓመት ምን በሉ? እረፍት። 7 ጊዜ ደግሞ 7 አለ። 7 ጊዜ 7 ስንት ነው? 49። 50ኛው ዓመት የሚባል አለ። ይሄ አጠቃላይ የነዚህ የ49 የዓመት ወይም ደግሞ ኖርማል የድምራቸው የሰንበት ቀን ነው። 49ኛው ሲጀምር በ50ኛው ዓመት ምን ይባላል? ኢዮቤልዩ ይባላል። ረስት የሰላም ዓመት ነው ይሄ ኢዮቤልዩ ይባላል። ዘሌላው አለ ወርታችሁ ይወራችሁ ስታነቡ ይሄንን ዓመት ታገኛላችሁ። የሰንበትን ዲፊኒሽን 7 ጊዜ 7 49 ዓመት ይሆንላል። ቁጥር 49 አለ። በ50ኛው ምንን አክብር? ኢዮቤልዩን አክብር። ይሄኛው በዚህ በኢዮቤልዩ ሰዓት ለእስራኤል ትልቅ የሆነ የብሌሲንግ ታይም ነው። ይታወጃል። መለከት በእስራኤል በሙሉ ታላቅ አዋጅ ይነገራል። ኢዮቤልዩ መጣ፣ ኢዮቤልዩ ደረሰ። ይሄ ዓመታችሁ የምን ዓመታችሁ ነው? የእረፍት ዓመታችሁ ነው። በዚህ ሰዓት የሚሆነው ነገር ነግራችኋለሁ። ባይዘቤ ወደ መጀመሪያው የሰንበት ትርጉም ልውሰዳችሁና የሰባተኛውን ዓመት ሰንበት ላይ ምን እንደሚከናወን ልንገራችሁ። አንድ እስራኤላዊ አንድ ጥያቄ ጠይቃል። 6 ዓመት ዘራው፣ 6 ዓመት ለፋው፣ በሰባተኛው ዓመት ምን እበላለሁ ካልዘራው? ምክንያቱም እግዚአብሔር ምን ብለዋል? እረፍ፣ ምድር ትረፍ፣ አትቆፍር፣ አትትከል ብለዋል። በሰባተኛው ዓመት ምንድነው የምበላው ልትሉ ትችላላችሁ አለ። ሙሴ እንዲህ ሲል መለሰ፣ እግዚአብሔር አምላክ በስድስተኛው ዓመት ምንን ያዝልሃል? በረከትን ያዝልሃል። ለ3 ዓመት የሚበቃ ምን ሰጣሃለሁ? ይበላ ነገር ሰጥ። ስለዚህ በረከቴን ስለማፈስ አንተ መስራት አይጠበቅብን። እኔ በለፋውት እኔ በሰጠው አንተ ታርፋለህ አለ። እረፍ ስለ ዝም ብዬ አይደለም ተጥቼክ ነው ማሳረፍ። እግዚአብሔር ስም የተመሰገነ ይሁን። አይ እግዚአብሔር ሳይሰጥ ሰምቲንግ የሆነ ነገር አይጠይቅህም፣ ግን የሆነ ነገር ይሰጥህና ያሳርፋል። ከበለ እግዚአብሔር አሜን። ለእስራኤልም የሰጣቸው ሥርዓት ይሄን ነው። በዚህ በሰንበት ቀን በጣም አስደናቂ እውነታዎች አሉ በውስጡ። ሁሉም ሰው በዛ ታይም ላይ እኩል ነው። ምክንያቱም የሚበቅለው እግዚአብሔር ዝም ብሎ ያበቅለዋል እንጂ ማንም የለፋ አይደለም። ስለዚህ የሰው ማሳ ገብተህ መብላት ትችላለህ። ደግሞ አርባ ምንጭ ላይ ሞክሯል። እንደፈለከው መብላት ትችላለህ። ባሪያ የሚባል የለም፣ ጨዋ የሚባል የለም። የማንም ሰው ማሳ ውስጥ ገብተህ ከራበ ማንሳት ትችላለህ። ምክንያቱም ሰውየው ለፍቶ አይደለም። እግዚአብሔር የእረፍት ሲዝን ነው። በእረፍት ሲዝን ውስጥ ማንም ሰው እንደፈለገ መሆን ይችላል፣ መብላት ይችላል፣ መጠጣት ይችላል። ለምሳሌ ማሳ ዘርተህ ጦጣ ቢገባብህ ታባረዋለህ። በሰባተኛው ዓመት ግን አትችልም። ለምን? መብሉ የእግዚአብሔር እግዚአብሔር እረፉ ብሏል። ለአንተ ብቻ አይደለም ለእንስሳትም እረፉ ብሏቸዋል። እንደፈለጉት መብላት ይችላሉ። እንስሳት መከልከል አትችልም። በየትኛው ሲዝን ውስጥ? በሰባተኛው። ዘሌዋውያን ምዕራፍ 25 ቤት ገባች በደንብ አድርጓቸው። በጣም ነው የሚገርማችሁ። ውስጥ ያለው እውነት በጣም ያስደንቃል። ስለ ሰንበት ምንነት በደንብ አድርጎ ያስረዳችኋል። ረስት፣ ሰላም አለ፣ እረፍት አለ። በምን ውስጥ? በሰንበት ውስጥ። በጣም አስደናቂ ነገሮች አሉ በውስጡ። አንድ ባሪያ አድርገህ በውስጥ የገዛው እንደፈለከው መሰስ ትችላለህ። ለምን በላህብኝ ሄደ ማለት ትችላለህ። እስከ 6 ዓመት በሰባተኛው ቀን የማለት መፍት የለም። ምክንያቱም ያ ዘመን እግዚአብሔር ሁሉንም ሰው እኩል አድርጎ ያየው። ለዚህ ነው መጽሐፍ ባሪያ የለም ጨዋ የለም በክርስቶስ ውስጥ። ምክንያቱም እሱ ምንድነው? ሰንበታችን። ወደ አዲስ ኪዳን ስንመጣ ወደ ብሉይ ኪዳን እንመለሳለን። በጣም አስፈላጊ ነገር ስላለ አዲስ ኪዳን ላይ ስንመጣ የአዲስ ኪዳን ሰንበት ምንድነው? ቀን ነው ካላችሁ ቀን አይደለም። ሰንበታችን ኢየሱስ ክርስቶስ ነው። ለዚህ ነው ኢየሱስ ክርስቶስ እናንተ ሸክም የከበዳችሁ ወደ ማን ነው አለ? ወደ እኔ እምላለሁ አሳርፋለሁ። ረፍት ያለው አሁን በቀን አይደለም። ረፍት ያለው በክርስቶስ ነው። ያ ጥላ ነበረ፣ ግን ጥላው ሲፈጸም ወደ አካል ሲመጣ ማን መጣ? ኢየሱስ ክርስቶስ መጣ። ሁሉ ነገር ምን አለ? ተፈጸመ። ስለዚህ በምን ከፈልነው? በሁለት ከፈልነው። አዲስ ኪዳንና ብሉይ ኪዳን። አዲስ ኪዳን ላይ ኢየሱስ ክርስቶስ ነው። እሱ ሌላ ጊዜ ብዙ ማስረጃ ልናቀርብ እንችላለን። ነገር ግን የዛሬ ትምህርት ዓላማ እሱ ጋር ነው። ወደ ብሉይ ኪዳን እንመለስና ብሉይ ኪዳን ላይ ሁለት ሰንበቶችን አየ። የቀን ሰንበትና የዓመት ሰንበት። የዓመት ሰንበት በስንት ተከፈለ? የ7 ዓመትና የ49 ዓመት። በዚህኛው በሰንበት ሲዝን ውስጥ ባይዘዌ አንድ እስራኤላዊ ባሪያ አድርገህ መግዛት ትችላለህ። ባሪያ ልታደርግ ትችላለህ። የሰንበትን እርሻ መውሰድ ትችላለህ።
ስትገዛ ግን ስትወስድ ግን ምንን አስበህ ነው? ሰንበትን አስልተህ ነው። እኔ ከአቢኒያው መሬት መግዛት እፈልጋለሁ ብል ወይም ደግሞ የኔ ባሪያ ሆን ስል ባሪያ የማደርገው ሰንበትን አስቤ ነው። ምክንያቱም በ49ኛው ታይም ላይ ነፃ ይወጣል። እግዚአብሔር የሰጣችሁ ነፃነት ታይም በዛ ነፃነት ምን ማለት አትችልም፣ መያዝ አትችልም እሱ። ለዚህ ነው እግዚአብሔር ሲያዛችሁ እንደዚህ አለ፣ ማንም ባልንጀራውን ምን እንዳይበል እንዳይዋሽ ይንጠንቀቅ። ለምን? አንዳንድ ሰዎች አሉ ሰንበት 49ኛውን ኢዮቤልዩ የሚደርሱበትን ታይም ካልኩሌት ስለሚያደርጉ የመጽሐፍ ሰዎች ስለሆኑ መሬታቸውን ከ5 ዓመት በፊት መሸጥ ይፈልጋሉ። አሁን ከ5 ዓመት ከሸጡ በኋላ በስንት ሚሊዮን ቢሸጡ ከ5 ዓመት በኋላ መሬቱ ምን ይላል? ይመለሳል። ምንድነው? ህግ። ስለዚህ እግዚአብሔር ምን አለ? ማንም ባልንጀራውን እንዳያታል ለራሱ ይጠንቀቅ፣ እኔ እግዚአብሔር ነኝና ከባርነት አስወጥቼ የራሳችሁን ርስት ሰጥቻችኋለሁ። አንድ በጣም የገረመኝን አንድ መጽሐፍ ሳነብ በጣም ቆይቷል፣ እሱን አላስታውሰውም መጽሐፉና አሜዚንግ ነገር ነው ያገኘው። አንድ የእስራኤል ቤተሰብ ናቸው፣ ባሪያ ሆነው እየተገዙ ነው። ለአንድ እስራኤላዊ ባሪያ ሆኗል። ሁሉ ነገራቸው በባርነት ውስጥ ነው ያሉት። ነገር ግን ሁሉ ጊዜ ማታ ማታ ያ ፋሚሊ ተሰብስበው አንድ ነገር ያውጃል። ኢዮቤልዩ በደረሰ ጊዜ 49ኛው ዓመት በደረሰ ጊዜ መለከቱ ሲነፋ ወደ 50ኛው ጉባኤ ግቡ ሲባል ሲታወጅ አለ ነፃ እንደምትወጡ እወቁ ይላችሁ። መሬት ነበራችሁ፣ እኔ አባታችሁ ነኝ፣ መሬት ነበራችሁ። በዕዳ ምክንያት አሳልፌ ሰጥቻለሁ። እናንተም ለባርነት እኔም ለባርነት ከትቻለሁ በዕዳ ምክንያት። ግን አንድ ነገር እወቁ፣ ነፃ ማውጣችሁ ነው አይደለም፣ የታወጀ የኢዮቤልዩ ጊዜ አለ። በዚያን ጊዜ ውስጥ ነፃ መውጣት ትችላላችሁ። እነዚህ ልጆች ሁሉ ጊዜ የሚናፍቁትና የሚፈልጉት ይሄ ቀን መቼ ደርስ ይሆን? መለከቱ መቼ ይነፋ ይሆን? ታዲያ አንድ ቀን ያ መለከት ሲነፋ 49ኛው ሲዝን ሲደርስ 49ኛው ዓመት ሲደርስ ከባርነት ከተገዙበት ወጡና ወደ የቤታቸው ወደ መንደራቸው ሄደው አንድ ነገር ነገሩ። አሁን መሬቱ የኛ ነው። ሃሌሉያ! ስርዓት ነው። አሁን መሬቱ የማን ነው አለ? የኛ ነው አለ። ከባርነት ነፃ ወጡ። ህግ ነው በቃ ይሄ ለእስራኤል የተሰጠ የእረፍት ምናችን ሲዝን ነው አለ። ከዚህ በኋላ በባርነት ለአንተ አንገዛ፣ ተፋተናል። ምክንያቱም እግዚአብሔር የሰጠን ምናችን ነው አለ? እረፍታችን፣ ሰላማችን ነው አለ። ክብር ለእግዚአብሔር ነው። የእግዚአብሔር ስም የተመሰገነ አሜን። ግን አንድ ነገር አስታውሱ፣ እስራኤል ምንም እንኳን ይሄኛው ህግ ቢሰጣትም ምንም እንኳን ይሄኛው ስርዓት ቢሰጣትም በሰራቸው ኃጢአትና በተለያዩ ምክንያቶች ለሌሎች ባሪያ የመሆን አልቀረላትም ነበር። ለነ ባቢሎን፣ ለነ ሶሪያ፣ ለተለያዩ ሀገራት ባሪያ መሆናቸው ግን አልቀረም። የመሳፍንት መጽሐፍን ካጠናችሁ ጌም ነው የሚመስላችሁ። 40 ዓመት እንትና ነገሰልና ከ40 ዓመት ልክ ሰውየው ሲሞት እነሱ ወደ ባርነት ይገዛሉ። ከዛ እግዚአብሔር እንደገና ሌላ መሳፍንት ያነሳና ይመልሳላቸው። እንደነ ዲቦራ ያሉ እንደነ ሳምሶን ያሉ ሰዎች ስትመለከቱ መሳፍንት ላይ ያሉ ሰዎች የዚያን ካራክተር ያላቸው ሰዎች ናቸው። እነሱ በነግሱ ሰዓት ላይ እግዚአብሔርን ያስከብራሉ፣ ህዝቡ እግዚአብሔርን ይታዘዛል። ነገር ግን እነዚህ ሰዎች ልክ ሲሞቱ ወደ ኃጢአት ይገባሉ። በዛ ሰዓት ወዴት ይገባሉ? ወደ ባርነት ውስጥ ይገባሉ። እግዚአብሔር ይሄ ሲስተም ሰለች። ይሄ ሲስተም አስተለ አንድ ጊዜ ኃጢአት ውስጥ መጨመለቅ፣ አንድ ጊዜ መውጣት ውስጥ። አሁን እዛ ውስጥ ያሉ ሰዎች ወይም ደግሞ ሌሎች አህዛብ ሀገራት ይሄ ህግ የሚባል ስርዓት ስለሌላቸው ሰንበት ስለሌላቸው 49ኛው ሱባኤ ቢደርስም ነፃ ያወጣችሁ ትታሻታለህ እንጂ ህጉ የሚሰራው እስራኤል ውስጥ ነው። ሌላ ሀገር ብትሄድ ምን የለውም፣ ህጉ አይሰራም። ህጉ ተፈጻሚ ነው። አያውቁትማ እግዚአብሔር። ስለዚህ እግዚአብሔር ሁሉ ጊዜ የሰጣቸው ተስፋ አንድ ተስፋ ነው። ዋን ላይ ክርስቶስን እንደሚመጣ አንድ ቀን ኢየሱስ እንደሚመጣ ሁሉ ጊዜ ምን ይላችኋል? ይነግራችሁ። ትክክለኛውን እረፍት የሚሰጠው ኢየሱስ መሆኑን ሁሉ ጊዜ ያስረግጣችሁ። በተለያየ ሂስቶሪ በተለያየ ታሪክ ውስጥ ከዘፍጥረት ጀምረን ብናጠና ስለ መሲሁ መምጣት ሁሉ ጊዜ ይናገራል። ለምሳሌ ዮሐንስ ወንጌል ምዕራፍ 4 ያለውን ክፍል እንመልከት። ያቺ ሳምራዊ ሴት የተናገረችው ውሃ ልትቀዳ የቀረበችው ኢየሱስ ክርስቶስ እንደዚህ አላት፣ እናንተ ሳምራውያን እግዚአብሔርን የምታመልኩት በዚህ ነው አለች ለኢየሱስ። እናንተ በኢየሩሳሌም ታመልካችሁ፣ እኛ በዚህ እናመልካለን አለ። ብዙ ግርግር በመካከላቸው ተፈጠረ። ግን አንድ ነገር ተናገረች፣ በጣም የሚያስገርመኝ ነገር። ያቺ ሴት ምን አለ? መሲሁ በመጣ ጊዜ እውነቱን ሁሉ ምን ይለናል?
በጣም ይጠብቁታል። በጣም በጉጉት ይጠብቁታል። ምክንያቱም በዚህ በሰንበት ስርዓት ውስጥ ትክክለኛን እረፍት እያገኙ እንዳልሆኑ ያውቃሉ። እውነተኛውን እረፍት ሁሉ ጊዜ ምን ይላሉ? ይናፍቃሉ። ሰንበት በራሱ የሚሰጠው ምን አለ? የራሱ የሆነ ሳቲፊኬሽን። እሱን እንመልከትና ወደ ክራይስት እስኪመጣ 5 ነጥቦችን እንመልከት። ሰንበት ለአንድ እስራኤላዊ ምን ይሰጣል? የመጀመሪያው ሰንበት የምን ቀናቸው ነው? የእረፍት ቀናቸው። ረስትን ይሰጣቸዋል፣ ሰላምን ይሰጣቸዋል በሰንበት ቀን። ሁለተኛው ሁሉም ሰው ምን የሚሆንበት ቀን ነው? እኩል የሚሆንበት ቀን ነው። ሁሉም ሰው ምን ይሆናል? እኩል ይሆናል። ባሪያ የለም፣ ጨዋ የለም። ሁሉም ከማሰይቱ እንደፈለገው ይበላል። የታሰረው ነፃነቱን ያውጃል። በምን ቀን? በሰንበት ቀን። ሌላውስ ወደ ነበረበት ስፍራ ምን ይላል? ወደ ነበረበት ስፍራ ምን ይላል? አይ ባሪያው በባርነት ሲገዛ መሬት ነበረው፣ በባርነት ሲገዛ የነበረው ነገር ግን ኢዮቤልዩ ሲመጣ ያንን መሬት ወደ ማን ይመጣል? ወደሱ ይመጣል። አንድ በኢትዮጵያም አንድ ባህል አለ አይደለ? መሬት ለምሳሌ ለሴት ልጅ ምን አይልም? አይወረስም። ኮንሰፕቱ ገብቷቸዋል። ግን እሱ እንትን የኢትዮጵያ ታሪክና የእስራኤል ታሪክ አብዛኛውን ተቀራራቢ ነገር አላቸው። ለምንድን ነው ለሴት ልጅ መሬት አይወረስ ያለው? ባይዘው ይሄን ትእዛዝ ሲሰጠው ማን ነው? ሙሴ ነበረ። ያ ሚስጥር ምንድነው? ለምሳሌ እኔ አንድ ሴትን ባገባ ያቺ ልጅ መሬት ቢኖራትና ያ መሬት አሁን እኔ የምወልደው ልጅ በማን ስም ነው የሚጠራው? ስለዚህ በማን ዘር ይሆናል ማለት ነው? መሬቱ ርስቱ ወዴት ዞረ ማለት ነው? ወደኛ ነገር ዞረ ማለት ነው። ስለዚህ ይሄ እውነት ስለገባቸው ሙሴ ጋር መጡና ክርክር አደረጉ። ለሴቶቻችን መሬት ካወረስን አለ ባል ሲያገቡ ርስታቸውን ይዘው ይሄዳሉ አለ። በዛን ጊዜ የኛ ነገር የተሰጠን ነገር ያንሳል አለ። ሙሴ አመጣስተ ለሴት ልጆች ምን አትሮጥ መሬትን አታውርሱ አለ። ሴት ልጅ ከፈለገች ማግባት ከፈለገች ከማን ታግባል? ከራሷ ወገን ታግባል። ትምህርቱ ገብታችኋል ሐሳቡ ለምንድን ነው? ርስት ስለሚመለስ ነው። በኢዮቤልዩ ታይም ላይ ርስት ወደ ማን ይመለሳል? ወደ ባለቤቱ ይመለሳል። መግዛት አትችልም። ለብዙ ሲዝን ውስጥ ወደ ነበረበት ስፍራ ምን አለ? መመለስ አለበት። ወደ ብሉይ ኪዳን ስንመጣ እውነቱ ይገባናል። እዚህ ከእጅ ያመለጠ ነገር ቢኖር ኢዮቤልዩን ትጠብቃለህ። ተስፋ ኢዮቤልዩ ነው። ከዛ ወደ ማን ይመለሳል? በኢዮቤልዩ ታይም ወደ ራሱ ይመለሳል። ይህ እስራኤላውያን ሁሉ በሰንበት ታይም የሚያገኙት ሳቲፊኬሽን ነው። አምስተኛው ነጥብ በሰንበት ቀን በስራ የምትኖረው ኑሮ አይደለም፣ በእግዚአብሔር ብሌሲንግ ውስጥ የምትኖረው ኑሮ ነው። ሰንበት የምን ሲዝን ነው? ብሬክ። ታስታውሳላችሁ አይደል? ቀደም ያልኳችሁን ነገር እግዚአብሔር አንድ ነገር ነው የተናገረው። በሰባተኛው ቀን ምን እንበላለን ሲሉ እኔ በስድስተኛው ምን አዛለሁ? በረከት አዛለሁ። ለፍታ አይደለም የምትኖረው። በምን ነው የምትኖረው? በበረከት ትኖራለህ። እነዚህ ብሌሲንጎች ተሰጥቷቸው ግን እነዚህ ብሌሲንጎች ቢሰጣቸውም ግን እነዚህ ሰዎች በኃጢአት ምክንያት ቅድም እንዳልኳችሁ ለባቢሎን ለተለያዩ ሰዎች ምን ተብለዋል? ባሪያ ተበሽተዋል። ከዚህ የተነሳ ማን ይጠብቃል? እውነተኛ ክርስቶስን መስሉ ይጠብቃል። ስለዚህ ትክክለኛ ሰላማቸው ሰንበት እንዳልሆነ ቀኑ እንዳልሆነ ምን አድርገዋል? ገብቷቸዋል። ከዚህ የተነሳ ሙሴ እንደተነገራቸው እንደኔ ያለ ምን ይነሳል? ነብይ ይነሳል ብሎ እንደተናገረ ነገር ግን ያ ነገር ቢፈጸም አለመቻሉን ሲመለከቱ ሁልጊዜ በጉጉትና በናፍቆት ምን ይላሉ? ይጠብቃል። ከፊት ለፊታችን ባለው ሲዝን ላይ ገና የምንለው ነገር የማን ተስፋ ነው? የእስራኤል የሰንበታት ተስፋ ነው። የመሲሁ መምጣት የማን ተስፋ ነው? የነሱ ተስፋ ነው። እስኪ ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንመልከት። አንድ ሰው ያም እሺ ዘፍጥረት ምዕራፍ 3 ቁጥር 15 ይሄ ፕሮፌቲካል ትንቢት ግልጽ እንደሆነ ታውቃላችሁ። ይሄኛውን አላስረዳም አልተነተነውም። ስለ ክርስቶስ ወይም መሲያዊ ትንቢት እንደሆነ ግልጽ ነው ሐሳቡ። አሁን ምን አለ? አንተ ራስህን ምን ትላለህ? ሰኮናው ምን ትላለህ? እና በወክሽ ክፍሉ እንደዚህ ላይ እርሱ ራስህ ምን ይላል? እርሱ አሁን እየተነገረ ያለው ለማን ነው? ለእባብ ነው ወይም ደግሞ ለዴቭል ነው ብላችሁ አስቡ። እርሱ ምን ይላል? ራስህን ይቀጠቅጣል። አንተ ምን አለ? እዚህ ጋር ሁለት ሚሴች አሉ። ራስህን ይቀጠቅጣል፣ አንተም ደግሞ አለ ዴቭልም ሰይጣንም ደግሞ ምን ትላለህ? ሰኮናው ምን ትላለህ? ይሄኛው የመሲያዊ ፕሮፌቲካል ኢየሱስ ክርስቶስ እንደሚመጣ በመስቀል ላይ እንደሚሞት ራስ ሰኮናው ምን ትላለህ? ትቀጠቅጣለህ።
በመስቀል ላይ ምን ትለዋለህ ትቸነክረዋለህ ያለው ፕሮፌቲካል የሆነ ምንድነው ሜሴጅ ነው ትንቢት ነው ክርስቶስ እንደሚመጣ መጀመሪያ የተነገረው ለማን ነው ለአዳም ሰንበት እውነተኛው የሆነ ሰንበት እውነተኛው የሆነ እረፍት ማን ነው ክርስቶስ በኤደን ገነት ውስጥ አዳም እያለ የእረፍት ሲዝን ውስጥ ነበር እግዚአብሔር በኤደን ገነት ውስጥ ለተቀመጠው ለአዳም ራሱ ምን ሰጠው ቀንን ሰጥቶት ነበር ባይዘው ሰንበት ሰጥቶት ነበር ከኤደን ገነት ግን ያ ሰንበት ከኤደን ገነት እንዳይወጣ አላደረገውም ነበር ህግን ተላለፈ በዛስ ጊዜ በሚወጣበት ሰዓት ላይ ግን ሰንበትን አይደለም እግዚአብሔር ተስፋ አድርጎ የሰጠው እውነተኛውን እረፍት ክርስቶስን ነበር የነገረው ለዚህ ነው በሴቲቱና በአንተ መካከል ያደርጋል ጠላትነትን አደርጋለሁ አንተንም ትቀጠቅጣለህ አንተ ሶኮናን ትቀጠቅጣለህ ብሎ ይደብልናል ይሄ የመሲያዊ ትንቢቶች ናቸው እግዚአብሔር አስቀድሞ ለእስራኤል ሲናገር የነበረው ዘፍጥረት ምዕራፍ 15 ላይ ሄዳችሁ ስታነቡ አንድ እውነት ሌላ ደግሞ ታገኛላችሁ እግዚአብሔር ለአብርሃም ምን አለ እባርካለሁ ዘርህን እባርካለሁ ሲል ጳውሎስ እንደዚህ አለ ይሄ እኮ የሚያወራው ስለ ዘሮቹ አይደለም የሚለው ስለምን ነው የሚለው ስለ ዘር ነው የሚለው አለ ስለ አንድ ዘር ነው የሚናገረው ስለ አንድ ዘር ነው የሚያወራው ያም ዘር ማን ነው አለ ክርስቶስ ነው ክርስቶስ እንደሚመጣ ለአብርሃም ራሱ ምን አለ አስረግጡ ተናገረ ሁለተኛ ሳሙኤል ምዕራፍ 7 ላይ ሄዳችሁ ስታነቡ ይሄንን ነው ታገኛላችሁ እግዚአብሔር መልሶ ለማን ይናገራል ፕሮፌቲካል ሜሴጁ ለዴቪድ ይናገራል ለዳዊት ይናገራል በትረ መንግስት ካንተ ቤት አይጠፋም ይለዋል ዙፋን ለዘላለም ነው ይላል ካንተ ነገስታት ይወጣል ይለዋል ሁለተኛ ሳሙኤል ምዕራፍ 7 አካባቢ ታገኙታላችሁ ይሄንን ሐሳብ ከዳዊት ቤት ውስጥ ምን እንደማይጠፋ ኪንግደም እንደማይጠፋ ለዘላለም የሚገዛ ንጉስ እንደማይጠፋ ለዚህ ነው ኢየሱስ ክርስቶስ ሲመጣ ምን የተባለው የዳዊት ልጅ ከዳዊት በትረ መንግስት ውስጥ እንደማይጠፋ ምን ተብሎ ነበር ተነግሮ ነበር አስቀድሞ ታውጆ ነበር አንድ ቀን ምን ይመጣል ያለ መሲህ ይመጣል ያለ ዋንዳይ አንድ ቀን ትክክለኛ የሆነ ምናችን እረፍታችን ትክክለኛ የሆነ ሰላማችን እናገኛለን ማን ሲመጣ መሲህ ሲመጣ እውነተኛው ሰንበታችን ኢየሱስ ነው ብለው ያምኑ ነበር ታዲያ በዛኛው ቀን ውስጥ ሰንበት የሚባለውን ቀን ወይንም ኢየሱስን እንዴት ሲጠብቁ ነበር እነዚህ ሰዎች በብሉይ ኪዳን ያሉ ሰዎች ኢየሱስን እንዴት ነበር ይናፍቁት እንዴት ነበር የፈለጉት 3-4 ጥቅሶችን እስኪ እንመልከት ዮሐንስ ወንጌል ምዕራፍ 4 ቁጥር 25 ቀደም የነገርኳችሁ ስለ ሴቲቷ ታሪክ እሺ ከአንድ ሰው አንብብልኝ እሱን ክፍል ቀርማ ያወጣ ዮሐንስ ወንጌል ምዕራፍ 4 ቁጥር 25 ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ እርሱ ሲመጣ ሁሉም ይነግረናል አለች ታንክ ዩ ሃሌሉያ ምን አለች እርሱ ሲመጣ ምን ይነግረናል ሁሉም ይነግረናል ሁሉ ጊዜ ምን ይላሉ ይጠብቃሉ አንድ ቀን ማን ይመጣል ኢየሱስ ይመጣል መሲሁ ይመጣል እያሉ ምን ይላሉ ይናፍቁታል እሱ እኮ ሲመጣ ፕሪቪሌጅ ያገኛሉ እሱ እኮ ሲመጣ ምን ይነግረናል ሁሉን ነገር ይነግረናል የት መመለክ እንዳለበት የቱ ጋር መግባት እንዳለብን ቤት መውጣት እንዳለብን ማን ነው የሚነግረን ኢየሱስ ቀደም ስላልነፋ ነው ልለፍ ወደ ሌላ ጥቅስ ማቴዎስ ወንጌል 11:3 የሚመጣ አንተ ነህ ወይስ ሌላ ነው እሺ ይሄን ጥቅስ ተወሰነ ልንገራችሁ ሰዓት ለመቆጠብ ያህል ዮሐንስ ስለ ክርስቶስ እየመሰከረ ስለ ክርስቶስ እየተናገረ ኢየሱስ ክርስቶስ ጌታ ነው እውነተኛው የእግዚአብሔር በግ ይሄ ነው በሚልበት ሰዓት ላይ አንድ ቀን ሄሮድስ ምን አደረገው አሰረው በወህኒም ከተተው ስለ ክርስቶስ መስክሮ መሲሁ እሱ ነው ብሎ አሁን ግራ ተጋባ መጥቶ አስፈታኝም እንደ ምን እየጠበቀ ነው በመከራዬ ምንድነው ዝም ብሎ የሚያየው አለ ስለዚህ መልእክተኛ ላከ የምትመጣው አንተ ነህ ወይንስ ምን እንበል ሌላ እንጠብቅ ስንጠብቀው የነበረ ነበር መሲህ የሚባል እግዚአብሔር ያሳርፋችኋል ትክክለኛ ሰንበታችሁ ይሄ ነው ተብሎ የተነገረን ምን አለ እውነት አለ እየጠበቅነው ነበር መሲሁን ታዲያ እውነቱን ንገረን አንተ ነህ ወይንስ ሌላ እንጠብቅ ይሲ አንድ ነገር ነው የምንረዳው ከዚህ ክፍል ማንን ሲጠብቁ ነበር እነዚህ ሰዎች መሲሁን ሲጠብቁ ነበር እውነተኛ የሆነ ማን ሰንበታቸው እውነተኛው የሆነ እረፍታቸውን እየጠበቁ ነበር እየጓጉ ነው የሚጠብቁት አንተ ነህ ወይስ ሌላ እንጠብቅ ዮሐንስ ወንጌል ምዕራፍ 1 ቁጥር 16 ነው ማለት 19 አይሁድም አንተ ማን ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩበት ጊዜ
ዮሐንስ ምስክርነት ይህ ነው። በቃ አቆመልኝ እዛ ጋር። እነዚህ ሰዎች አሁን የህግ ምሁራን ናቸው፣ ህግን የሚያውቁ ናቸው፣ ህግን ጠንቅቀው የተረዱ ሰዎች ናቸው። የዮሐንስ እንቅስቃሴ በፊት እንደተነገረው አይነት እንቅስቃሴ መሰለው ወይም ደግሞ በትንቢት መጽሐፍ እንደተነገረው ከመሲሁ ጋር የሚገናኝ የሆነ አመለካከት። ምክንያቱም ስለ ዮሐንስ መጽሐፍ ቅዱስ ሲናገር መንገድን ምን የሚል ነው? የሚጠርግ ነው። ለማን? ለመሲሁ። ግን ምን አይደለም? መሲሁ አይደለም። አየህ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ላይ ሲናገር ምንድነው የሚለው? ዮሐንስ ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ምን አልነበረም? ብርሃን አልነበረም። ነገር ግን ምን ይናገራል? ብርሃንን ይናገራል። ብርሃንን ስለሚናገር እሱ ምን መሰላቸው? ብዙዎች ብርሃን መሰላቸው። ግን መጽሐፍ ቅዱስ ምን ይላል? ብርሃን አልነበረ። እውነተኛው ብርሃን ገና ወደ ቤት እየመጣ ነበር፣ ወደ ዓለም እየመጣ ነበር። ዮሐንስ ስለ ብርሃን የሚናገር በትንቢት መጽሐፍ እንደተናገረው በኢሳይያስ መጽሐፍ እንደተናገረው እርሱ ምን ነበረ? መንገድን የሚያስተካክል፣ የጎበጠውን ምን የሚያደርግ? ዝቅ የሚያደርግ፣ ዝቅ የሚያለውን ከፍ የሚያደርግ፣ የሰዎችን ልብ የሚያስተካክል፣ አመፀኞችን ወደሱ ጠርቶ ስለ ጽድቅ የሚያስተምር መልካም የሆነ የእግዚአብሔር ባሪያ እንደሱ ያለ ያልነበረ ከብሉይ ኪዳን አገልጋዮች ሁሉ ትልቅ ሥራ እየሰራ እርሱ ነበረ። በኤልያስ መንፈስ የተነሳ ማን ነበር? ዮሐንስ ነበር። ስለዚህ የዮሐንስን አገልግሎት ተመልክተው መሲሁ እርሱ ይሆንን የሚል ስጋት ያዛቸው። የሕግ ምሁራን ተሰበሰቡና መልእክተኞችን ላኩ። የምትመጣው አንተ ነህን ወይንስ ሌላ አንተ? ይህን ያልካወራን በቂ ነው። ስለ መሲሁ አጠባበቅ በመጀመሪያው ሲዝን ውስጥ በብሉይ ኪዳን ተመልከቱ። ያቺ ተራሲ ውሃ ልቅዳ የመጣች ሴት መሲሁን ትጠብቅ ነበር። ዮሐንስ ትልቅ የሆነ እግዚአብሔር አገልጋይ ማንን ይጠብቅ ነበር? መሲሁ ይጠብቅ። ቢኮስ የተነገረ ትንቢት ነበር። እነዛ ምሁራን በሕግ ውስጥ ያሉ በትላልቅ ፖለቲካ ሲስተም ውስጥ የገቡ ሰዎች ማንን ይጠብቁ ነበር? የምትመጣው አንተ ነህ ወይ አንተ ክርስቶስ ነህ እያሉ ይጠብቁት ነበር። ምክንያቱም ከተነገራቸው ፕሮፌሲ እሱ ሲመጣ ወደ መልካም ነገር እንደሚያገኛቸው እረፍት እንደሚያገኛቸው ስለሚያውቁ። ታዲያም ጥያቄ ጠይቃል። በዚህ ዘመን ለምንድን ነው ክርስቶስ ይመጣል ሲባል ኢየሱስ ይመጣል ሲባል ሰው ግራ የሚገባው? ለምንድን ነው ምንፈራው? ኢየሱስ ይመጣል ሲባል እንደነግጣለን። ድንግጥ ነው የምንለው፣ ክውን የምንለው። እንደውም መድረክ ላይ አንድ ሰው ኢየሱስ ጌታ ነው እያለ ኢየሱስ ይመጣል እያለ ሲሰብ የሚያስፈራራ ነው የሚመስለው። የት ልግባ ወዴት ልጣ ትላለህ? ዋይ ሮንግ የሆነ ዕውቀት ሮንግ የሆነ አመለካከት በውስጣችን ስላለ የተበላሸ የሆነ አስተምሮት ምን ውስጥ ገብቷል? ውስጣችን ውስጥ ገብቷል። ስለዚህ ስለ ክርስቶስ ምጽአት አናስብም። ደንታችን አይደለም፣ ጉዳያችን አይደለም። በብሉይ ኪዳን የነበሩ ሰዎች በጉጉት ይጠብቁ ነበር። በአዲስ ኪዳን ያሉ ሰዎች ግን ምንም አይጠብቁ። አንዳንዱ ስለ ትምህርት ዲግሪ ያለ የሚያስ ሲባል አሁን ቆይ ብትመረቅ ነው ኢየሱስ ነው ኧረ አይምጣ ቢያንስ እስክመረቅ ድረስ ይላል። ዋይ ያላገባ ሰው ደግሞ ካለ እንደ ሳላገባ አንድ ቀን አንድ ቸርች እያለ ስለ ምጽአት እንዲህ ያስተማረ ማለት ኖርማል ትምህርት እያስተማረ ያለ ቆይ ጌታ ምናምን ይመጣል ኢየሱስ ይመጣል አንተ ብታገባም ባታገባ ኢየሱስ ይመጣል ሲባል አጠገቤ ነው ነበር። እኔ በእውነት አልሰማው ነው ኢየሱስ እኔ አልሰማውም። ጃምፕ ያደረገ ነው የሚዘለው። ዋይ አስኪው ሰር ለምንድን ነው እንደዚህ የምንለው? ሰዓት በጣም ልጠቀም። ለምንድን ነው እንደዚህ የምንለው? ሮንግ የሆነ ዕውቀት ምናችን ውስጥ አለ፣ ማይንዳችን ውስጥ አለ። እያስቦካኩ ነው ያስተማሩ። እንድንፈራ አድርገው ነው እንጂ ልክ እንደ እስራኤል እንድንጠብቀው አድርገው አይደለም የነገሩ። በእረፍት ውስጥ ያለውን ነገር አንደርስታንድ ስላላደረገ እኔ በመረቅ እግዚአብሔር አይደሰት? እኔ ብጠገብ እኔ ባገባ እግዚአብሔር አይደሰትም? መልካም እረኛ ታዲያ ከተባለ ያንተ መደሰት ለምን እግዚአብሔርን ያስቆጣል ብለህ ታስባለህ? because we are ignored something። ይመጣል ሲባል እንፈራለን በጣም። ምክንያቱም ሲነግሩን እያስቆቃቁ ስለሆነ ዛሬ ነው እግዚአብሔር ይህንን ነገር ይናገር ያለ ከልባችሁ ላይ እሸራዋለሁ። እንዲያው ልታወጣው ይስጋል ልትሰጣል ያላችሁ ሮንግ የሆነ ነገር ምን ይላል? ይጠረጋል። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ ሲናገር በእግዚአብሔር ዕውቀት የተነሳው ከፍ ያለው ነገር ምን እንላለን? እናፈርሳለን።
ዛሬ በኢየሱስ ስም እናፈርሰው ዕውቀት አለ። የምንሰርዘው አንድ ክፉ የሆነ ዕውቀት አለ። ክርስቶስ እንዳንጠባበቅ ያለ ቀኑ አያስፈራም። ቀኑ ሰርጋችን ነው። ቀኑ እኛ የምንደሰትበት ቀን ነው። ነገር ግን እየቦካን ያለ ብዙ ሰዓት ይሄ ስለ መጨረሻው ሲዝን የሚያስተምሩ ሰዎችን ካያችሁ በጣም ስሜታዊ ይሆናል። ኢየሱስ ይመጣል ይላል። አንድ ቀን የሆነ ገጠር ላይ አንድ ሰባኪ ሊሰብክ ሄደና ያስተማረው ስለ መጽሐፍ ላይ ያስተምር ከፍሎ ነውና ካልተሰጠኝ ብሎ ነው። ከዛ ማይኩን ይዞ ኢየሱስ ይመጣል ይላል። እንደ አጋጣሚ በአምልኮ ሰዓት ላይ ያው ብዙ መጽሐፍ ማውጣት አይችልም፣ ስንጥር ነበር ከቶ የነበረው መጽሐፍ ውስጥ። በአምልኮ ሰዓት ላይ ገጠር ታውቃላችሁ ዲስኮ ነው የሚደንሰው ቸርቹ ራሱ ማለት ነው። እና በዛ ሰዓት ላይ ስንጥሯ ወጣለች። ጥቅሱን ከታገኘ ሁሉ ጊዜ የማይረሳው ኢየሱስ ይመጣል የሚለው ነው። ከዛ መድረኩ ላይ ቆሞ ኢየሱስ ይመጣል ይላል። ኢየሱስ ይመጣል ኢየሱስ ያቀይረኝ ይላሉ። አሜን ይላሉ። ኢየሱስ ይመጣል አሜን ይላሉ። ይመጣል እያለ እየተንከራተተ ሄዱና ወደቀ። አንዴ ታደርጉት ማዘሪ ይቀርታል። አይ ኢየሱስ ይመጣል ሰው እኔ እመጣለሁ ብትረኝ እኮ ነሳለ ነበር። በጣም ስሜታዊ ነው ቲክቶክ። አንደርስታንዲንግ ስለማናረግ የክርስቶስን ምጽአት ለምን እንፈራለን? ለምን እንቆቆብቃለን? ባይዘው ከብሉይ ኪዳን ይልቅ የሁለተኛው መምጣት ምን ብሏል? አስቀድሞ በትላልቅ ሚራክሎች የተነገረ አየ። የአዲስ ኪዳን ሚራክል ላይ ስትመጡ ወይ የአዲስ ኪዳን የመጀመሪያው ምጽአት ስትከፋፍሉ ስታነቡ ጥቂት ነገር ነው የምታገኙ። ሁለተኛው ምጽአትን ስትመለከቱ በአራት ወይም በአምስት ነገሮች ላይ የተጸደቀ ነው። አንደኛ በብሉይ ኪዳን የተነገረ ነው። ሁለተኛ በክርስቶስ ኢየሱስ የተነገረ ነው። ሶስተኛ በሐዋርያት የተነገረ ነው። አራተኛ በመላእክት እንኳን የተነገረ ነው። እስኪ እንመልከት። በብሉይ ኪዳን የተነገረ ነው ጥቂት ነገር ብቻ። ዘፍጥረት ምዕራፍ 3 ቁጥር 15 የቀደመው ምን ትላለህ ነው የሚለው? እርሱ ምን ይቀጠቅጣል? ራስህን ይቀጠቅጣል። አንተ ምን ትቀጠቅጣለህ አለ? ሰኮኑን ትቀጠቅጣለህ። ለዚህ ነው ቅድምም ብያችሁ ነበር ይሄ ጥቅስ ሁለት ትርጉም አለው ብያችሁ። እርሱ ምን ይቀጠቅጣል አለ? ራስህን ይቀጠቅጣል። ምን ማለት ነው? ራስህን ይቀጠቅጣል ይገዝሃል እያለው። አንተ ደግሞ ሰኮኑን ትቀጠቅጣለህ። ምን እያለ ነው? መጀመሪያ በሚመጣው አመጣጡ ምን ትለዋለህ? ትገለዋለህ አለ። ነገር ግን ከሞት ይነሳል። ሁለተኛ ሲመጣ ግን ምን ይገዛል አለ? ራስህን ይገዛል። ሁለት ነው ፕሮፌቲካል ሚሴጁ በዚህ ሳይሆን የመጀመሪያው ምጽአቱ ላይ ምን ትላለህ? ይሰቀላል፣ ይሞታል፣ ተቀጠቅጠዋለህ ማለት ነው። መከራ ይደርስበታል እያለ ነው ያለው። ግን ሲመጣ በሁለተኛው ምጽአቱ ላይ ደግሞ ራስህን ምን ይላል? ይቀጠቅጣል፣ ኪንግደም ይገዛሃል። የመምጣቱ አስቀድሞ የተነገረ ምንድነው? ፕሮፌቲካል ሚሴጅ ነው። ሁሉንም ነገር አላሳያችሁ ገብታችሁ የመጀመሪያው ምጽአቱን በተመለከተ ሁለተኛው ምጽአቱን በተመለከተ በተለይም ትንቢተ ኢሳይያስ ኤርሚያስ ላይ ብዙ ነገሮች አሉ። ገብታችሁ አንብቡ። በብሉይ ኪዳን የተነገረ ነገር በዘፍጥረት 3:15 ካየን በቂ ነው። ማቴዎስ ወንጌል ምዕራፍ 16 ቁጥር 27 ስለ መምጣቱ ማን ተናግሯል? ኢየሱስ ክርስቶስ እንኳን ምን ብሏል? ተናግሯል። ስለምኑ? ስለ መምጣቱ። ከፍታን በብልኝ አብይ ማቴዎስ 16:27 ሌሎቹ ደግሞ ማርቆስ 8:38 አውጡ። የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። በቃ የሰው ልጅ ከማን ክብር ጋር? ከመላእክት ጋር ከአባቱ ክብር ይመጣ ዘንድ አለው። የሰው ልጅ ምን ይላል እያለ ነው ያለው? ስንተኛው ምጽአት ነው ይሄ? ሁለተኛው ምጽአት። ኢየሱስ ክርስቶስ እንኳን ምን እያለ ነው? እመጣለሁ እያለ ነው ያለው። እርሱ ራሱ እየተናገረ ነው ያለው። ምን ብያችኋለሁ? በብሉይ ኪዳን የተነገረ ስለ ሁለተኛው ምጽአቱ አለ። በአዲስ ኪዳን ላይ ደግሞ ስትመጡ ማን ተናግሯል? ኢየሱስ እንኳን ስለምኑ ተናግሯል? ስለ ምጽአቱ እየተናገረ ነው። የሰው ልጅ ምን ይላል? ተመልሶ ምን ይላል? ይመጣል። ማርቆስ 8:38 በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። የሰው ልጅ ሲመጣ ምንድነው የሚለው? የሰው ልጅ ሲመጣ በሱ ደግሞ ምን ይላል? ያፍርበታል። ከማን ጋር ይመጣል እያለ ነው ያለው? ከመላእክቱ ጋር በክብር ይመጣል። በመጀመሪያው ምጽአቱ እንደ ተራ ሕፃን በበረት ነበር የተወለደው። አሁን ግን በምን ይመጣል እያለ ነው ያለው? በክብር ይመጣል። በአባቱ ክብር ምን ይላል? ይገለጣል እያለ ነው ያለው። ታስታውሳላችሁ ኢየሱስ ክርስቶስ ሲጸልይ አባት ሆይ በፊት በነበረኝ ክብር ምን በለኝ አክብረኝ አለ። ሲመጣ አሁን በውርደት አይደለም የሚመጣው፣ በአባቱ ክብር አክብረኝ እንዳለ አብም
ቃል ኪዳኑን ፈጽሞለት ትንቢቱን ፈጽሞለት ምን ይለዋል? ያከብረዋል። በክብር ይመጣል። እመጣለሁ እያለ ነው ያለው። ሌሎች ክፍልም አላችሁ ማይቤ ቴሌግራም ላይ ልልክላችሁ እችላለሁ። በሐዋርያት የተነገሩ መልእክቶች ስለ ምጽአቱ ማን መስክረዋል? ሐዋርያት እንኳን መስክረዋል። ማን እንደሚመጣ? ኢየሱስ እንደሚመጣ። ዕብራውያን ምዕራፍ 10 ቁጥር 25 ዘኪ ደግሞ 5:9 እናውጣለኝ። ያዕቆብ ዕብራውያን 10 ከቁጥር 25 በአንዳንዶችም ዘንድ ልማድ እንደሆነ መሰባሰባችንን አንተው እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። እሺ ከተል የእውነትን ዕውቀት ከተቀበልን በኋላ በቃ አቁምልኝ። ቀኑ ምን ሲል ቀኑ ሲቀርብ የትኛው ቀን? ክፍሉን እሺ ሙሉ ገብታችሁ አንብቡት። ሙሉ የሚያወራው ስለ አንድ ነገር ነው። ቀኑ በቀረበ ቁጥር የትኛው ቀን በቀረበ? የክርስቶስ መምጣት በቀረበ ቁጥር መሰብሰባችሁን ምን አትበሉ፣ አብልጣችሁ ትጉ። ምክንያቱም ምን እያለ ነው? ቀኑ ወደ ፍጻሜ ምን እያላችሁ ነው? እየደረሳችሁ ነውና። እሺ ያዕቆብ መጽሐፍ ነው። ያዕቆብ 5:9 ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረሙ፣ እነሆ ፈራጅ በደጅ ፊት ቆሟል። ቤት ቆሟል። ፈራጅ ምን እያለ ነው? ሊመጣ ነው። በደጅ ነው ያለው ኢየሱስ። ሊገለጥ ነው ኢየሱስ። የት ነው ያለው? በደጅ ነው ያለው። አንድ ጥቅስ ብቻ ተመልክተን ወደ ሐሳባችን እንመለሳለን። የሐዋርያት ሥራ ምዕራፍ 1 ቁጥር 9 11 የሐዋርያት ሥራ ምዕራፍ 1 ቁጥር 9 እስከ 11 ያሉትን ክፍል ስትመለከቱ እሺ ልንገራችሁ። በመላእክት የተነገረ ምንድነው? ንግግር ነው። ታስታውሳላችሁ ሐዋርያትን በሚሸኙበት ጊዜ ጌታ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ በደመና ከሄደ በኋላ ምን ታያቸው ነው የሚለው? መላእክት ታያቸው። ከዛ ምን ወራቸው? ትኩር ብላችሁ ሲሄድ እናያችሁ ምን ይላል? ወዴት ይመለሳል? ወደ ሲኦል ይመለሳል። ማን? ኢየሱስ። ምን ይላል? ይመለሳል። ክብር ለእግዚአብሔር። ይሁን። በማን ተናገረ ቃሉ? በብሉይ ኪዳን ተናገረ። ከዛስ ራሱ ኢየሱስ ተናገረ። ከዛስ በሐዋርያት ተናገረ። ከዛስ በመላእክት ተናገረ። ምን ያህል ፕሮፌቲካል ሜሴጅ እንዳለው ስለ ክርስቶስ ምጽአት፣ ስለ ክርስቶስ እረፍት፣ ሰላም እንደሚሰጥ፣ እረፍትን እንደሚሰጥ ምን ያህል እንደተነገረ አያችሁ። ታዲያ ለምን ትፈራላችሁ? ለምንድን ነው እግዚአብሔር እየደጋገመ በእነዚህ በአራት መንገዶች የተናገረው? ለምንድን ነው እግዚአብሔር እየደጋገመ ይሄን ነገር ያወራ? እውነት የሚያስፈራ ቀን ስለሆነ ነው? እስኪ ስለ ምጽአት ሰርች አድርጉና ዩቲዩብ ላይ ገብታችሁ የሚለቀቁ ፊልሞች በጣም የሚያሳዝኑ ናቸው። የሚያስፈራ ምድር ስትሰነቀጥ፣ ነገር ሲሰነጠቅ፣ መብረቅ ምናምን ሲመጣ ስትሮንግ የሆነ አስተምሮት ክርስቶስ ቢመጣ ለኛ ፕሪቪሌጅን ምንድነው? አያችሁ በፊት የነበሩ እስራኤላውያን የሚያገኙት ምን አለ? በእረፍት ምን አለ? ጥቅም አለ። ሰንበት ሲመጣ ምን ያገኛሉ? ጥቅም ያገኛሉ፣ ያርፋሉ። ብሌሲንግ የሥራ ዘመን አይደለም፣ የብሌሲንግ ሲዝን ነው። ታዲያ ኢየሱስ ቢመጣ ምንድን ነው ተጠቀሙት? ይሄን ስላላወቅን ነው ምን የማንለው? ክርስቶስ መምጣት የማያሳስበው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 14 እስከ 13 ፍቅር ታጋሽ ነው፣ ደግሞም ቸር ነው። ፍቅር አይመቀኝም፣ አይታበይም፣ ተገቢ ያልሆነውን ነገር አያደርግም፣ ራስ ወዳጅ አይደለም፣ አይበሳጭም፣ በደልንም አይቆጥርም። ፍቅር ከእውነት ጋር እንጂ ከአመፅ ጋር ደስ አይሰኝም። ፍቅር ሁልጊዜ ይታገሳል፣ ሁልጊዜም ያምናል፣ ሁልጊዜም ተስፋ ያደርጋል፣ ሁልጊዜም ጸንቶ ይኖራል። ፍቅር ከቶ አይወድቅም። ነገር ግን ትንቢት ቢሆን ይሻላል። ልሳንም ቢሆን ምን ይላል? ይቀራል። ዕውቀትም ቢሆን ይሻላል። ምክንያቱም የምናውቀው በከፊል ነው። ትንቢት የምንናገረው በምንድን ነው? በከፊል ነው። ነገር ግን ፍጹም የሆነው ሲመጣ በከፊል የነበረው ምን ይላል? ይሻላል። ሃሌሉያ አሜን። ፍጹም የሆነው ኢየሱስ ሲመጣ ምን የነበረው? በከፊል የነበረው ነገር ምን ይላል? ይሻላል። ምን እያለን ያለው? you are begin is a new life። አዲስ የሆነ ስርዓት ውስጥ ምን ትላላችሁ? ትገባላችሁ። ይሄ ነገር በሙሉ ምን የሚል ነው? የሚሻል ነው። በከፊል የነበረው የዚህ ዓለም ሲስተም በሙሉ ምን የሚል ነው? የሚሻል ነው። ወደ ፍጹም ውስጥ ትገባላችሁ። ወርዳችሁ ስታነቡ አንድ አስገራሚ እውነት ታገኛላችሁ። ልጅ ሳለሁ እንደምን አስብ ነበር አለ። ስተልቅስ ጎልማሳ ሲሆንስ ልጅነቴ ምን አልኩታል? አንድ ነገር ወቁ። ክርስቶስ ሲመጣ ይሄኛውን ዓለም ትሽራላችሁ፣ አዲስ ህይወት ትጀምራላችሁ። ይሄንን ባሉ አድርጉ። የምታገኙት ጥቅም ይሄ ጥቅም ነው።
አሁን ያለውን የዓለም ሲስተም ከፍል የሆነውን ዕውቀት ምን ትላላችሁ? ትሽራላችሁ። ምን ማለት እንደሆነ ልንገራችሁ። ከፍል የሆነ ለምሳሌ አንድ ሰው ከመካከላችን አንድ ሰው የሆነትን በሆነ ነገር ላይ ምንድነው ጎበዝ ነው። አንደኛው ሰው ደግሞ ምንድነው ሰነፍ። በዚህ ምድር ላይ ማይናቸውን ተጠቅመዋል የተባሉት እና አልበርት ኢንስታይን ስንት ፐርሰንት ነው የተባለው? 2%። በከፍል እናውቃለን። 2% ተጠቅመው እንኳን ምን ያህል ዓለማችንን እንደገዙት ነው። ክርስቶስ ግን ሲመጣ ከዚህ ሲስተም ምን ትላላችሁ? ትወጣላችሁ። ወደ ፍጹም ዕውቀት ውስጥ ወደ እግዚአብሔር ዕውቀት ውስጥ ምን ትላላችሁ? ትገባላችሁ። የዚያ ዓለም ሲስተም የዚያ ዓለም ስርዓት ምን ይላል? ይሻራል። አዲስ ህይወት ከእግዚአብሔር ጋር አዲስ የሆነ ላይፍ ምን ትላላችሁ? ትጀምራላችሁ። ይሄ የባዶ የሆነ ሲስተም ምን ይላል? ያበቃል። ልጅ ሳለሁ እንደምን አስብ ነበር? እንደልጅ አስብ። አሁን ያላችሁበት የላይፍ ስታንዳርድ ልክ ኢየሱስ ሲመጣ ይሄ ላይፍ እንደሚያልፍ ሀብታም ደሃ እዚህ ምድር ላይ ነው ያለው። ጎበዝ ሰቃይ ተማሪ፣ ተሸላሚ ተማሪ፣ ሰነፍ ተማሪ ምን ውስጥ ነው ያለው? እዚህ ምድር ውስጥ ነው ያለው። ወደዛኛው ምድር ስንገባ ኢየሱስ ግን ሲመጣ ይሄ ሁሉ ነገር ያበቃልና ሁላችንም እኩል ነው። ሁላችንም እርሱን እንመስላለን። ከታች ወርዳችሁ ስታነቡ አንድ ነገር ይናገራል። አሁን አለ በምንድነው የምናየው? በመስታወት እንደሚያብለጨልጭ ሆነን እንመለከታለን። በዚያ ቀን ግን አይን ባይን ኢየሱስን አያለን። is your privilege። እግዚአብሔር ምን ትለዋለህ? ትገናኛለህ። እግዚአብሔር ምን ትላለህ? ታየዋለህ። በብሉይ ኪዳን በሌለበት ሲዝን ውስጥ በብሉይ ኪዳን ያልታደሉትን ነገር ግን በሁለተኛው ምጽአቱ ኢየሱስ እየተናገረ ነው። በዚያን ሲመጣ በአይናችሁ ምን ትላላችሁ? ታዩታላችሁ። ስለዚህ ክርስቶስ ሲመጣ ይሄ ሲዝን ይሄኛው የምድር ስርዓት እንደሚሻር ምን በሉ እወቁ። ልትናፍቁ ነው የሚገባው፣ ልትፈልጉት ነው የሚገባው። ምክንያቱም ኢየሱስን በአይን ልታዩ ነው። ተመልሶ ሲመጣ ምን ትሉታላችሁ ነው የሚለው መጽሐፍ? ታዩታላችሁ። በድንግዝግዝ ውስጥ ነው አሁን ያላችሁ። አሁን ያለው ትንቢት አገልግሎት ድንግዝግዝ ውስጥ ነው። ፕሮፌቲካል ሜሴጅ ስብከት ቢኖር ትምህርት ቢኖር even አሁን የምትማሩት እኔ ራሱ የማወራችሁ ነገር ምንድነው? በከፍል ነው። ያኔ ግን ሁሉ ነገር ግልጽ ነው። ሁሉ ነገር ማንንም ይነግራችሁ አስፈልግ። መጽሐፍ ምንድን ነው? በዚያን ጊዜ ማንንም እግዚአብሔርን እወቅ ብሎ ምን አይልም። በየትኛው ጊዜ እየመጣ ነው? እሱ ሲመጣ ለሁላችንም ግልጽ ነው። አስተማሪም የለም ተማሪም የለም። እርሱ ነው የሚያስተምረን። እሱ ነው ኤቭሪቲንግ የሚያሳየን። የእግዚአብሔር ስም የተመሰገነ ይሁን። ይሄንን ቀን ታዲያ እንዴት ፈራዋል? ይሄ ቀን ያስፈራል? ዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ 3 በዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ 3 ጌታ ኢየሱስ ክርስቶስ ምን ያስተማረው ነው? ለደቀ መዛሙርቱ ያስተማራቸው ትምህርት ነው። በጣም አንድ የምወደው ግጥም አለ ከዚህ ጋር በተለይ ዮሐንስ ወንጌል ምዕራፍ 14ን በተመለከተ ማለት እና ግጥሙ እንደዚህ ይላል። ተስፋው ዘግይቶ ወዮላ እኔ ነኝ ላስባለ ላንተ ለወንድሜ እንኳንም ደስ አለ። በእጅ ያልተሰራ በሰማይ ምን አለ? በሰማይ ቤት አለ። ወደዛም ለመግባት በቀርቱ ነው። አሜን አትሉ? በዚህ በዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ አንድ አስገራሚ ነገር ነው። አትጨነቁ። በሰማይ ምን አላችሁ? ቤት አላችሁ። ስፍራ አላችሁ። የት? በሰማይ። ስፍራ ላዘጋጅላችሁ ምን እላለሁ? እሄዳለሁ። በዚህ ሰዓት ከክልል የቀረ በሚባልበት ታይም ላይ ሰማይ ግን ክልል ሰጠ። ሰማይ ግን ስፍራ ሰጠ። ስፍራ ላዘጋጅላችሁ ምን እላለሁ? ይሄ ነገር የሚፈጸመው ምን ሲሆን ነው? እሱ ሲመጣ። ከዛ ምን አለ? መጥቼ እኔ ባለውበት ደግሞ ምን ትላላችሁ? ይሄ የሚሆነው መች ነው? ሲመጣ። ኢየሱስ ምን ሲል? ሲመጣ። ይሄ ቀን ያስፈራል። ስፍራ ላዘጋጅላችሁ ምን እኔ እሄዳለሁ አለ። እኔ ባለውበትም ደግሞ እናንተ አብራችሁ ምን ትላላችሁ? አንድ በጣም የማልወደው ሐሳብ አለ እዚህ ውስጥ። ይሄ ቤት የሚሰራላችሁ እዚህ ምድር ላይ በምታወጡት አስተዋጽኦ አይደለም። በምታለብሱት ኮት፣ በምትሰጡት ገንዘብ፣ በተለያየ እናንተ በምድር ላይ በምታደርጉት ጉዳይ አይደለም። ይሄ ቤት የሚሰራው ሰማይ ላይ በፍቃዱ ሊሰራላችሁ ይሄዳል ነው ያለው። አርብ ትልካላችሁ ብሏል።
እናንተ እዚህ ስታርጉ እዛ ደምራለሁ ብሏል? ኖቲንግ አለ። በክርስቶስ ካመናችሁ እናንተ ኢየሱስን ታወቃችሁ እኔ ምን እላለሁ ላሰካችላችሁ ይሄ አይዟችሁ ልባችሁ አይጨነቅ በእግዚአብሔር እመኑ በእኔም ደግሞ ምን በሉ። ታዲያ እርሱ ሲመጣ እኮ የቤታችን መመረቂያ ቀን ነው። ሰው ኮንዶሚኒየም ደርሶት ቀኑ ምርቃት እጣ ይወጣል ሲባል እየቋጠረ እኮ ነው ለኔ ወጣ ነው። አንተ ግን ሳትቋጥር ምን ወጥቶልሃል? እጣ ወጥቶልሃል። መኖሪያ ቤቱ ሰፈር ያንን የምትወርሰው መቼ ነው? ኢየሱስ ሲመጣ ነው። ይሄ ሁሉ ፕሪቪሌጅ በእረፍት ውስጥ ያለ በክርስቶስ ምጽአት ውስጥ ያለ ነው። ይሄ ቀን ምን አይልም? እስቲ አስፈራን በል። ሃሌሉያ። ኢሳይያስ ምዕራፍ 11 ቁጥር 7 ኢሳይያስ ምዕራፍ 11 ቁጥር 7 ላይ ስትመለከት በጣም አሜዚንግ የሆነ ፕሮፌቲካል ሜሴጅ እንደውም ስለ ሺኛው ዓመት የተነገረ ከክርስቶስ ጋር ስለሚነሱ ሰዎች የሚናገር እውነታ ነው። በዚያን ጊዜ አንበሳ ሳር ይበላል አለ። ሕፃን ልጅ ምን ውስጥ ይከተላለች? የእፉኝ ጉድጓድ ውስጥ። ምክንያቱም ምን ሲባል በእግዚአብሔር ተራራ ላይ የሚጎዳ ነገር በየትኛው ተራራ ውስጥ? በእግዚአብሔር ተራራ የሚጎዳ ነገር ምን ማለቱ ነው? በዛ ስፍራ ላይ ኤቭሪቲንግ ወዴት ይመለሳል ነው እያለ ያለው? ወደ ኦሪጂናል የሆነ ፕሌስ። ቅድም የነገርኳችሁን አስታውሳችሁ? በሰንበት ቀን የተቀማ ነገር ምን ይላል? ይመለሳል። ክርስቶስ ሲመጣ ምን ይመለሳል? የተቀማኸው ነገር ይመለሳል። ምን ሲመጣ? ኢየሱስ ሲመጣ ያጣኸው ነገር ኦልሬዲ ወደ ፕላን ይመጣል፣ ወደ መንገድ ውስጥ ይመጣል። መቼ? ኢየሱስ ሲመጣ። is your privilege። ይሄ ነው ደስታችሁ። ይሄ ቀን ፋስ እናንተ ከምትጠብቁት ነገር ሁሉ ከተለያዩ ጉዳዮች ሁሉ ይሄ ቀን የተሻለ ቀን ነው። የሚበልጠው ቀን ይሄ ቀን ነው። ሁሉ ነገር ወደ ኦሪጂናል ይሆናል። አዳም እንደወጣ እናንተ ግን ምን የምትሉበት የምትገቡበት የምትረጋግጡበት ቀን ነው ይሄ ቀን። ከበላ እግዚአብሔር የእግዚአብሔር ስም የተመሰገነ ይሁን። ወዴት ይመለሳል? ወደ ነበረበት ኤቭሪቲንግ። ኢሳይያስ ምዕራፍ 11 ሄዳችሁ አምኑት። ኤቭሪቲንግ ባክ ወደ ፍጹም የሆነ ወደ ሰላም የሚመለስበት በየትኛው ቀን ነው? ኢየሱስ ሲመጣ የሚመለስበት ቀን ነው። ኤፌሶን ምዕራፍ 1:19 እና ዕብራውያን ምዕራፍ 11 ከቁጥር 39 እስከ 40 ያለው ኤፌሶን ምዕራፍ 1:19 በኤፌሶን ምዕራፍ 1:19 ላይ ጳውሎስ 3 ጸሎቶችን ይጸልያል። ከነዛው ጸሎቶች ሁለተኛው ጸሎት ምንድነው? የልቦናችሁ አይን እንዲበራ ምን እላለሁ? እፈልጋለሁ፣ እጸልያለሁ። ምን እንዲህ? የልቦናችሁ ምን አይኖች እንዲበሩ እፈልጋለሁ። ለምንድን ነው ሲባል ከቅዱሳን ጋር ስላላችሁ ርስት ተካፋዮች መሆናችሁ እንድታውቁ እፈልጋለሁ። ከምን ጋር? በቅዱሳን ዘንድ ስላላችሁ ምን ርስት። ሃሌሉያ። በጣም ዛሬ እያዘንኩኝም ነበር፣ እግዚአብሔርንም እያመሰገንኩኝ ነበር። ዛሬ የኦርቶዶክስ ቤተ እምነት ተከታዮች በ19 አይቲን ገብርኤል አለ መሰለኝ እና እሱን ለማክበር የ3 ቀን መንገድ ይጓዛሉ አሉ። ለምንድን ነው የምትከው ሲባል እግዚአብሔር ጻድቅ እንዲያደርገኝ አሉ። አያችሁ፣ እናንተ ግን ከቅዱሳን ርስት ጋር ምኖች ናችሁ? ተካፋዮች ናችሁ። በማን ውስጥ? በክርስቶስ ውስጥ። ይሄን የምታገኙት መች ነው? ኢየሱስ ሲመጣ ነው። ሰዓት ስለሌለ ጥቅሶችን አናየም። ዕብራውያን ምዕራፍ 9 ምዕራፍ 11 39 ላይ ምንድን ነው የሚለው? በጣም አስደናቂ ነገር ይናገራል። ያለኛ ምን አይሆኑም ማለት ያለኛ ምን አይሆኑም? ፍጹማን አይሆኑም። ምን ማለት ነው? እኛም እንደነሱ ምን እንላለን? እኩል ነው የምንካፈለው። ከአብርሃም እኩል፣ ከነ ይስሐቅ እኩል። ማን ሲመጣ? ኢየሱስ ሲመጣ ተካፋዮች ነን። ለዚህ እኮ ነው ጳውሎስ ልጅ ከሆናችሁ ምኖች ናችሁ አለ? ትወርሳላችሁ። ይሄ ሁሉ ፕሪቪሌጅ ያለው መች ላይ ነው? ምጽአት ላይ ያለ። ይሄን ክፍል ብቻ እናንብብና እንጨርስ። አንደኛ ዮሐንስ ምዕራፍ 3:2 አንደኛ ዮሐንስ ምዕራፍ 3 ቁጥር 2 እሺ ላምበው። እንደዚህ ይላል፣ ወዳጆች ሆይ እኛ አሁን ምኖች ነን? የእግዚአብሔር ልጆች። ወደፊት ምን እንደምንሆን ገና አልተገለጸም። እርሱ በሚገለጥበት ጊዜ እናየዋለን። እርሱን እንደምንመስል ምን እንላለን? አሁን እኛ ምኖች ነን አለ። ወደፊት ታዲያ ምንድን ነው የምትሆነው? መላእክት ነው የምትሆነው ወይ ሰይጣን ነው የምትሆነው? ምን ትሆናለህ ወደፊት? ምን እያለን ያለው ክፍል? አሁን ምንድነው? የእግዚአብሔር ልጅ ነው። ወደፊትስ ልጅነታችንን እንቀጥላለን። ግን አንድ ቼንጅ የሚደረግ ነገር አለ።
ሮሜ ምዕራፍ 8 ላይ ስትመጡ አንድ ነገር ታገኛላችሁ። ፍጥረት የእግዚአብሔርን ልጆች መገለጥ ምን ይላሉ? የእግዚአብሔር ልጆች መገለጥ ምናቸው ሲገለጥ ትንቢት ስትናገር አይደለም ባይዘው ወንጌል ስትሰብክ አይደለም ከብሎ የሚያወራው የሥጋን ትንሣኤ ነው ያነሳው። ክርስቶስ ሲመጣ ኢየሱስ ሲመጣ አካላችን ይለወጣል። ነገራችን ምን ይላል? ይቀየራል። ፍጥረት ለመበስበስ ምን ብሏል? ተዘጋጅቷል ወይ ተገዢ ሆኗል። ሰው ሁሉ ይበሰብሳል፣ ሰውነቱ ይበሰብሳል፣ አካሉ ይበሰብሳል። አሁን የለበስነው ሰውነት ምንድነው? በስባሽ ነው። በአንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ ይሄንን እውነት ይናገራል። የመጀመሪያውን አዳም እንደለበስን ሁለተኛውን አዳም እንለብሳለን አለ። የመጀመሪያው ከአፈር ምንድነው አለ? አፈር ነው። ሁለተኛው ግን ከሰማይ ነው አለ። እሱን አካል ምን እንላለን? እንለብሳለን። የክርስቶስን ሥጋ ምን እንላለን? እንለብሳለን። ክርስቶስ ከሞት ሲነሳ የለበሰውን የትንሣኤ አካል ምን እንላለን? እንለብሳለን። ደካማ ነው ይሄኛው አካል፣ ይደክመዋል፣ ይርበዋል፣ ይጠማል፣ ግራ ይጋባል። ነገር ግን ኢየሱስ ሲመጣ ይሄ ሁሉ እሱን እንመስላለን፣ ክርስቶስን እንመስላለን። ይሄ ሁሉ ፕሪቪሌጅ ታዲያ ለምንድን ነው ይሄን ቀን? ቀኑ የደስታ ቀን ነው። ቀኑ የሰርግ ቀን ነው። ባይዘው ይሄንን ቀን እግዚአብሔር እንዴት አድርጎ ነው የሚያየው? ለእስራኤላውያን በምሳሌ ሲነግራቸው በተለይም በወንጌላት መጽሐፍ ላይ ግልጽ ሆኖ ተቀምጧል። እንዲህ ሲል ነገራቸው፣ ጌታ ንጉሱ ድግስ አዘጋጅቷል፣ ማንም ሰው ቆሸሸ ልብስ እንዳይመጣ ወደ ድግሱ ሲጠራቸው። ይሄ ቀን ለእግዚአብሔር የድግስ ቀን፣ ለእግዚአብሔር የሚያስደስተው ቀን ነው። አንተን ታዲያ ለሚያስከፋ ደስታ እኮ አለው። አየህ፣ አንድ እስራኤላዊ የሚጠብቀው በናፍቆት ነው። በተሰሎንቄ መጽሐፍ ላይ ጳውሎስ ሲናገር እናንተ የተሰሎንቄ ሰዎች ሆይ የጌታ ቀን ደርሷል ብላችሁ ለምን ትሸናላችሁ? ለምን ቴንሽን ያዛችሁ? ሐሰተኛው መሲህ ሳይገለጥ ሳይመጣ ቀኑ እንዳይመጣ ቃል ግን አንድ ኖት ልንገራችሁ፣ አማኞችን ይሄን ቀን አያስፈራም። ፍርዱ ለኛ አይደለም ለነሱ ነው። አንተ ካመንክ የሚጠብቅ ምንድነው? የዘላለም ሕይወት ነው። መጽሐፍ ቅዱስ ምንድነው የሚለው? በራእይ መጽሐፍ ነው። ግማሾቹ ወዴት? ወደ ዘላለም ሕይወት፣ ግማሾቹ ወደ ዘላለም ጥፋት። ግማሾቹ ማለት ግማሹ ሰው እዛ ይገባል፣ ግማሹ እዛ ይገባል ማለት አይደለም። ግማሹ የሚለው የምን ቋንቋ ነው? ያመኑት በክርስቶስ ያመነ ሰው ወዴት ይመጣል? ወደ ዘላለም ሕይወት፣ ወደ ዘላለም ሕይወት። ያላመነ ግን ወዴት? ዮሐንስ ወንጌል ምዕራፍ 3 ምንድነው የሚያስተምረው? በልጁ ያመነ የዘላለም ሕይወት አለ። ያላመነ ግን አሁን ምን ብሎበታል? ሃሌሉያ። ታዲያ ለተስፋ በወሬ ስጠብቅ ናፍቆቴን እስከመቼ ላምን? አይኖቼን ወደ ላይ አንስቼ ዝያለው ሳይ ሁሉን ትቼ መቼ ነው የምንለያየው? በዓይኔ የማየው ቶሎ ና ማለቴ ባሰበኝ ናፍቆቴ ቶሎ ቶሎ ና ቶሎ ቶሎ ና ዓይንህን በዓይኔ ያየሁት ቀን አልፋለሁ ሰቀቀን የዋህነት እምነት እያልኩ